በክርስቶስ የነበረ ሐሳብ በእናንተ ውስጥ ደግሞ ይሁን ይላልና ጥቂት የመግቢያ ሐሳቦችን ልናገር ስለ ክፍሉ ማለት ነው። እቺ ቤተ ክርስቲያን ሐዋርያው ጳውሎስ ከስላስ ጋር ሆነው ከሌሎች ሐዋርያት ጋር ሆነው የአምስት ዓመት መርሃ ግብር አውጥተው ዛሬ የት እንደዳለን ነገ የት እንደዳለን ብለው አስበው የተጀመረች ቤተ ክርስቲያን አይደለችም። እንዳውም ጳውሎስ እና ስላስ ወደ እስያ ነበር የሚሄዱት። የጌታ መንፈስ ግን አትሄዱም ወደዛ አላቸው። እሺ ወደዛ ካለን ወደ ቢታንያ እንሄዳሉ። አይ በፍጹም ወደዛ አትሄዱም አላቸው። ከዛ በኋላ ግን ጥሮአዳ በሚባል ቦታ ሌሊት አደሩ። ራእይ አዩ። በዛ ሌሊት ራእዩ ምንድን ነው? አንድ የመቄዶንያ ሰው እባካችሁ ተሻገሩና ወደ እኛ መጥታችሁ እርዱን የሚል ራእይ ነው ያዩት። የመቄዶንያ ሰው ለመሆኑ ልብሱ የባህል ልብስ ለለበሰ አውቆት ሊሆኑ ይችላሉ። ራእይ ነው፣ ህልም ነው። ግን እንደዚህ አለ ጳውሎስ፣ እንግዲያውስ የጌታ መንፈስ ወደ መቄዶንያ እንድንሄድ ወዷል ብለን ተነስተን ወደዛ ሄድን ነው የሚለው። ፊልጵስዩስ ከተማ የመቄዶንያ ዋና ከተማ ናት። ደረሱ። ምኩራብ አልነበረም። በአንድ ከተማ ምኩራብ ለመኖር 10 ወንድ አይሁዶች መኖር ነበረባቸው። በዛ ከተማ ግን 10 አይሁድ ስለሌለ ምኩራብ አልነበረም። እና የተለመደው ነገር ወደ ምኩራብ ይሄዳል፣ ይሰብካል። አሁን ግን ወደ መቄዶንያ ሲመጣ ወደ ወንዝ ነው የሄደው፣ ሰዎች ወደሚገኙበት። በዛ ቦታ ለጥቂት ሴቶች ውሃ ለሚቀዱ ተሰበከ። ቅድም እንዳልነው የሊዲያ ልብ ጌታ ከፈተ። እንግዳውስ በጣም ቃሉን ወደሻል፣ ጌታን አውቀሻል ስሏት፣ ከፈረዳችሁልኝ ቤተ ይደሩ አለች። ወደ ቤታቸው ሄዱ። በዚያን ቀን ቤቷ ሁሉ ዳነ። እግዚአብሔር የተባረከ ይሁን። እንደዛ ነው እቺ ቤተ ክርስቲያን የተጀመረችው። ከዚህ የተነሳ እግዚአብሔር ሁለተኛው ሐሳብ ጳውሎስና እቺ ቤተ ክርስቲያን የፍቅር ግንኙነት ነበራቸው። ጳውሎስ ለፊልጵስዩስ ቤተ ክርስቲያን ልዩ ስፍራ እንዳለው እንመለከታለን። ፊልጵስዩስ ምዕራፍ 1 ቁጥር 5 ላይ ባሰብኳችሁ ጊዜ ሁሉ አምላክን አመሰግናለሁ ይላል። እግዚአብሔር የተባረከ ይሁን። ፊልጵስዩስን ሲያስብ ሌሎች አብያተ ክርስቲያናትን ቢኖሩ፣ ፊልጵስዩስን ሲያስብ ግን ሁል ጊዜ ሐዋርያው ጌታን ያመሰግናል። ለምን ቢባል በመከራው ሁሉ አብረውት ነበሩ። እነሱም ደግሞ ለጳውሎስ ትልቅ ልብ ነበራቸው። እንዳውም ምዕራፍ 4 ቁጥር 14 ላይ ጳውሎስ እንደዚህ ይላል፣ በመከራዬ ከኔ ጋር ስለተካፈላችሁ መልካም አደረጋችሁ ይላል። በብዙ ነገር አብረውት ስለነበሩ በመከራውም ስላልተለዩት ሐዋርያው ጳውሎስ ለነሱ ትልቅ ስፍራ ነበረው። በተሰሎንቄ እንኳን ሳለው ከአንድም ሁለት ጊዜ የሚያስፈልገኝን ነገር ልካችሁልኛል። በፋይናንስ ረዱታል፣ በጸሎት ረዱታል፣ በሀሳብ ረዱታል። እንደዚህ አይነት ግንኙነት ሐዋርያው ጳውሎስ ከፊልጵስዩስ ቤተ ክርስቲያን ጋር ነበረው። በዛሬው የመልእክት ጊዜ ግን ይህንን ሁሉ እያደረጉ አስተውሉ፣ እንዲህ አይነት የፍቅር ግንኙነት እያላቸው በመካከላቸው ግን አንድ ችግር አለ። ያው መቼም ቤተ ክርስቲያን ምድር ላይ ስትሆን አንድ ነገር ይኖራል። ፐርፌክት የሆነ ወይም ፍጹም የሆነች ቤተ ክርስቲያን የለችም። ኢሲዲ ፍጹም አይደለችም። ሌሎች አብያተ ክርስቲያናት ፍጹም አይደሉም። ይገርማቸዋል። እና እቺ ቤተ ክርስቲያን ደግሞ ፍጹምነት አልነበራትም። ምን ነበረ በመካከላቸው? መለያየት ነበረ። እና መለያየት አንዳንድ የማይስማሙ ሰዎች፣ የማይግባቡ ሰዎች ነበሩ። ዛሬም በመካከላችን ሊኖሩ እንደሚችሉ ማለት ነው። ሐዋርያው ጳውሎስ ገንዘብ በአፍሮዶጡ እጅ ተልኮለት ከተቀበለ በኋላ ቤተ ክርስቲያን ደህና ናት ወይ፣ ጉባኤው ደህና ነው ወይ ብሎ ሲጠይቅ ጥሩ መልካም ሪፖርት ከሰጠ በኋላ አፍሮዶጡ ደግሞ ችግርም እንዳለ ይነግረዋል። ከዚህ የተነሳ የፊልጵስዩስን መልእክት ሲጽፍ ሐዋርያው ጳውሎስ የመጀመሪያ ዋና ሐሳቡ እግዚአብሔር ይባርካችሁ የምስጋና ደብዳቤ ነው ብቻ ሳይሆን አንዳንድ በመካከላቸው የነበረውንም ነገር እግረ መንገዱን በዚህ መልእክት ላይ ጠቅሶላቸዋል። ለምሳሌ የሐሰት አስተማሪዎች ነበሩ፣ ስለ እነሱ ተናግሯል፣ ከውሾች ተጠበቁ ብሎ። ሁለተኛ ስለ መከራ ጽፎላቸዋል፣ ጽኑ ብሎ ነግሯቸዋል። ሶስተኛና ዛሬ ትኩረት የምናደርግበት ስለ መከፋፈል፣ በመካከላቸው ስላለ ልዩነት አድሬስ አድርጓል። በዚህ መልእክት ላይ አድምጡኝ፣ የእግዚአብሔርን ስራ ለመስራት ወይም የወንጌልን አደራ ለመወጣት አንድነት በጣም አስፈላጊ ነው። ሰይጣን ደግሞ አንድ ስንሆን ሊሆን የሚችለውን ነገር ስለሚያውቅ ባለ በሌለ ኃይሉ ሊከፋፍለን ይፈልጋል።
ሊከፋፍለን ይፈልጋል። ስለዚህ እቺ የተመሰገነች ቤተክርስቲያን፣ እቺ የተወደደች ቤተክርስቲያን በማዕከላቸው ትንሽ የምታገላቸው ብዙ ነገር እንዳለ ሐዋርያው ጳውሎስ ስለገባው አሁን ችግሩ ላይ ብቻ ሳይሆን መፍትሄው ላይ ትኩረት ሰጣቸዋል። ይህንን መፍትሄ በሶስት ከፍለን እንመለከታለን። የመጀመሪያው መፍትሄ ከቁጥር 1 እስከ 4 ያለው ነው። እባካችሁ የተደረገላችሁን ነገር አስቡ ይላቸዋል። የተደረገልን ነገር ካሰብን ከሰው ጋር ችግር አይኖረንም። የሆነልንን ነገር ካሰብን ከሰዎች ጋር እኔ በልጣለሁ ውስጥ አንገባም። ስለዚህ ላንብበው ቁጥር 1 እስከ 4 ላይ ምን ይላል? እዚህ ፓወርፖይንት ላይ እንደምታዩት በክርስቶስ አንዳች ምክር ቢሆን፣ የፍቅር መጽናናትም ቢሆን፣ የመንፈስ ህብረትም ቢሆን፣ ምህረትና ርኅራኄ ቢሆኑ፣ ይህን እያሰባችሁ ደስታዬን ፈጽሙልኝ ይላል። አሁን ይህንን እንደው በዝርዝር የተጻፈው ነገር ሐዋርያው ጳውሎስ ምን እያላቸው ነው ያለው መሰላችሁ? በክርስቶስ እውነት ተመክራችሁ ከሆነ ከጨለማው ዓለም ወደ ልጁ ወደሚደነቅ ወደ ፍቅሩ ብርሃን መታችሁ ከሆነ የሚለው ምንድን ነው? ሁለተኛ የፍቅር መጽናናትን ከእግዚአብሔር አግኝታችሁ ቢሆን፣ የመንፈስ ህብረትን ከጌታ አግኝታችሁ ቢሆን፣ ምረትና ርኅራኄን አግኝታችሁ ከሆነ እባካችሁ አንዱኑና ደስታዬን ፈጽሙልኝ ነው የሚለው። አንድ ጥያቄ አሁን እኔ ብጠይቃችሁ እንደው በእውነት በእግዚአብሔር የተመከራችሁ እጃችሁን አሳዩኝ ብል ብዙዎቻችሁ ታነሳላችሁ። ለምን? እውነት በእግዚአብሔር የተመከርን ጉባኤ ነን። የፍቅርን መጽናናት ከእግዚአብሔር ያገኘ ሰው እጁን ያሳየኝ ብል ሁላችንም እናነሳለን። እውነት ከእግዚአብሔር አብ ወልድ መንፈስ ቅዱስ ጋር ህብረት አድርገን የእግዚአብሔርን ህብረት ጥቅም የተረዳ ሰው እጁን ያሳየኝ ብል ሁላችንም እናነሳለን። እግዚአብሔር የማረው እግዚአብሔር የራራለት ጉባኤ ማን ነው ብል ሁላችንም እናነሳለን። ሐዋርያው ጳውሎስ ይሄ ከሆነላችሁ እባካችሁ ይሄ እንደሆነለት ሰው አንዱኑና የኔን ደግሞ ደስታ ፈጽሙልኝ ይላቸዋል። ክብር ለጌታ ይሁን። በአንድ ሀሳብ ተስማሙ፣ አንድ ፍቅር ይኑራችሁ፣ አንድ ልብ ይሁንላችሁ፣ አንድ ሀሳብ ይሁንላችሁ፣ ይልቁንም ለወገን ይጠቅማል በማለት ወይም በከንቱ ውዳሴ ምክንያት አንድ እንኳን አታድርጉ ይላቸዋል። ችግሩ እንዳለ እያወቀ አሁን መፍትሄውን ይነግራቸዋል። በመካከላችሁ ልዩነት የመጣው ከምን እንደሆነ አውቃለሁ። እኔ እበልጣለሁ፣ ወገኔ ይበልጣል። ለወገኔ ብዬ ይሄንን ወይም ያንን እናደርጋለን በምንልበት ጊዜ ነው ችግር የሚመጣው። ነገር ግን እኔ የፍቅርን መንገድ ላሳያችሁ ይላቸዋል። ነገር ግን እያንዳንዱ ባልንጀራውን ከራሱ እንዲሻል በትህትና ይቁጠር። አንተ ከእኔ ትሻላለህ፣ የእኔ አንቺ ከእኔ ትሻለሽ። በትህትና እያንዳንዱ ለራሱ የሚጠቅመውን አይመልከት ለባልንጀራው እንጂ። አንድ ጥያቄ እስቲ ልጠይቃችሁ። በእውነት ይሄ ሀሳብ አለ በእኛ ውስጥ? እገሌ ከእኔ ይበልጣል፣ እገሊት ከእኔ ትበልጣለች የሚል ሀሳብ አለ? ሁሉም እኛ እንደበለጥን አይደለም። በክርስቶስ የነበረ ይህ ሀሳብ ግን ይመስላል ቅድማ ለሌላው መስጠት ማለት ነው። ይሄ ከሆነ በባልና በሚስት መካከል ንትርክ ሊበዛ ይችላል። አንቺ ትብሽ አንተ ትብስ መባባል ብኖር፣ አንዱ አንዱን ቢያሳልፍ ይሄ ልዩነት ሊኖር ይችላል? ሐዋርያው ጳውሎስ እስር ቤት ውስጥ ሆኖ የችግራችሁ ምክንያት እኔ እበልጣለሁ ነው። መልሱ ደግሞ ሌላውን አስቀድሙ፣ ባልንጀራ ከአንተ እንደምሻል አስብ ነው የምለው። ሁለተኛው ግን የሆነላችሁን ነገር አስቡ ብቻ ሳይሆን የክርስቶስን ምሳሌነት ተከተሉ ይላቸዋል። ይሄ ሁለተኛው ሀሳብ ነው። የክርስቶስን ምሳሌነት እንዲከተሉ ያሳስባቸዋል። ይሄ በጣም ወሳኝ ቃል ነው። በቃላችን መያዝ ያለብን ቃል ነው። ማሰብም ማሰላሰልም ያለብን ቃል ነው። የራሳችን ማድረግ ያለብን ቃል ነው። በክርስቶስ ኢየሱስ የነበረ ይሄ ሀሳብ በእናንተ ዘንድ ይሁን። በክርስቶስ የነበረ ይህ ሀሳብ በእናንተ ዘንድ ይሁን። ይህንን ሀሳብ በሶስት ከፍለን እንመለከታለን። ስለተጻፈ ማለት ነው። ከቁጥር 5 ጀምሮ እስከ 11 ድረስ ስለተጻፈ ይህንን ሀሳብ በሶስት እንመልከት። አንደኛ በክርስቶስ የነበረው ምንድን ነው? ክርስቶስ ማን ነው የሚለውን ጥያቄ መመለስ አለብን። ፊልጵስዩስ ምዕራፍ 2 ቁጥር 6 ላይ እንደዚህ ይላል የጌታ ቃል፣ እርሱ በእግዚአብሔር መልክ ሲኖር ሳለ። አያችሁ፣ ስለ ክርስቶስ ሶስት ነገር ነው ሐዋርያው ጳውሎስ በዚህ ክፍል ውስጥ አሁን የጻፈው። ሶስት ነገር፣ አንደኛ ክርስቶስ ማን ነው፣ ክርስቶስ ምን ሆነ፣ ከዛ በኋላ ለክርስቶስ ምን ተደረገ።
እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከል መቀማት እንደምገባ ነገር አርጎ አልቆጠረም ይላል። የመጀመሪያው ሐሳብ ክርስቶስ ማን ነው የምል ነው። ክርስቶስ እግዚአብሔር ነው። ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ወንጌሉ ሲጀምር እንደዚህ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃሉ ደግሞ ማን ነበረ? እግዚአብሔር ነው። ስለዚህ ክርስቶስ ኢየሱስ ማን ነው? እግዚአብሔር ነው። ከዛ በኋላ ቁጥር 14 ላይ ይሄ ቃል ጸጋንና እውነትን ተሞልቶ በእኛ አድረ ይላል። ስለዚህ አንድ ላይ ጌታችንና መድኃኒታችን ኢየሱስ ክርስቶስ ማን ነው? እሱ እግዚአብሔር ነው። ምን ማለት ነው እግዚአብሔር ማለት? እግዚአብሔርን እግዚአብሔር ያደረጉ ባህሪያቶቹ ምንድን ናቸው? አንደኛ እግዚአብሔር ዘላለማዊ አምላክ ነው። ጌታ ኢየሱስ ክርስቶስ ዘላለማዊ አምላክ ነው። ሁለተኛ እግዚአብሔር በሁሉ ስፍራ አለ። ስለዚህ ጌታ ኢየሱስ ክርስቶስ በሁሉ ስፍራ አለ። ጌታ ኢየሱስ ክርስቶስ ሁሉንም ያውቃል። ጌታ ኢየሱስ ክርስቶስ ሁሉንም ይችላል። ስለዚህ ጌታ ኢየሱስ ክርስቶስ አምላክ ነው ነው የሚላቸው ያለው ጳውሎስ ቆላሲያስ 1 15 እስከ 17 ላይ እርሱ ከሁሉ በፊት ነበረ፣ ሁሉ በሱ ተፈጥሯል፣ ሁሉ ደግሞ በሱ ተጋጥሟል ይላል። ይሄ ምን መሰላችሁ? ይሄ የቆምንበት መሰረት ነው። ይሄ የቆምንበት መሰረት እርግጠኛ ከሆነን ወደፊት ለመሄድ ለመኖር ለማመን ለመራመድ ሁሉ አቅም ይኖረናል። እንግዲህ እዚህ ላይ ያብቃ። ኢየሱስ ክርስቶስ እግዚአብሔር ነው። ክብር ለእግዚአብሔር ይሁን። እግዚአብሔር ሁሉን ቻይ ነው። ኢየሱስ ሁሉን ይችላል። እግዚአብሔር ዘላለማዊ ነው። ኢየሱስ ዘላለማዊ ነው። እግዚአብሔር ሁሉን ያውቃል። ኢየሱስ ሁሉ ነገር ያውቃል። እግዚአብሔር ሁሉን ይችላል። ጌታ ኢየሱስ ክርስቶስ ሁሉንም ይችላል። ክብር ለጌታ ይሁን። እሺ፣ ይሄ እንግዲህ ይሄን ከታካልን በኋላ ሁለተኛ ሐሳብ ምን መሰላችሁ? ሁሉን እየቻለ ዘላለማዊ ሆኖ ሁሉን እያወቀ ነገር ግን ሁለተኛው እሱ በእግዚአብሔር አምሳል ሆኖ እያለ ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ ይላል። በምስሉም እንደ ሰው ተገኘ። አያችሁ? እሱ አምላክ መሆኑ ብቻ ሳይሆን አሁን አምላክ ሆኖ እያለ በሰው ምሳሌ ተገኝቶ ራሱን ባዶ አደረገ ይላል። ስለዚህ ሁለተኛ የምናየው ራሱን ባዶ ማድረጉን ነው። ይሄ በጣም ከባድ ሀሳብ ነው። ግን ይህን ከባድ ሀሳብ ማግኘት አለብን። ይሄ ከባድ ሀሳብ የእኛ ሲሆን ለመኖር ቀላል ነው የሚሆነው። እንዴት ሊሆን ቻለ? ኢየሱስ ክርስቶስ አምላክ ሆኖ እያለ ወደ ምድር ሲመጣ አምላክነቱን ትቶ ከዛ በኋላ ሰው አልሆነም። በምድርም ላይ ያለ ፍጹም አምላክ ነው ጌታ ኢየሱስ ክርስቶስ። ፍጹም አምላክ ብቻ ሳይሆን ደግሞ ፍጹም ሰው ነው። በግሪክ ቋንቋ ከኖሲስ ይላሉ። የከኖሲስ ማለት የኛ የሆነውን ነገር ትቶ ባዶ መሆን ማለት ነው። ይሄ እንዴት ሊሆን ይችላል? አንድ ምሳሌ ልናገር። አንድ የጦር ጀነራል የማዕረግ ልብሱን ከለበሰ በኋላ ወታደሮች በሙሉ ይታዘዙለታል። የማዕረግ ልብሱ ስለለበሰ ጀነራል መሆኑ ስለምታወቅ ከማዕረጉ ጋር የሚሄድ ማድረግ የሚችላቸው ነገሮች አሉ። ግን ያንን የማዕረግ ልብሱን አውልቆ አስቀምጦ የሲቪል ልብስ ቢያደርግ ጀነራል እንደሆነ የማያውቅ ወታደር ለሱ ሊታዘዝ ይችላል? አይችልም። ግን ሰውየው ጀነራል ነው ወይስ አይደለም? ልብሱን ስላወለቀ ጀነራል ነው። ምክንያቱም ጀነራል የሆነው ልብሱ ሳይሆን ማን ነው? እሱ ነው ጀነራል የሆነው። ግን ልብሱን በመልበሱ ሊያደርግ የሚችላቸው ነገሮች አሉ። ልብሱን ባለመልበሱ ደግሞ የማይሆኑ ነገሮች አሉ። ግልጽ ነኝ እዚህ ላይ? እንደዛ አይነት ነገሮች አሉ። ኢየሱስ ክርስቶስ ወደ ምድር መጥቶ ሰው በመሆኑ የማያደርጋቸው ነገሮች አሉ። ሰው በመሆኑ ምንድን ነው የሆነው? ተራበ፣ ተጠማ፣ ከዛ በኋላ አለቀሰ፣ ተኛ፣ ደከመ የሚባሉ ነገሮች በሙሉ የማዕረግ ልብሱን ቁጭ ስላደረገ ማለት ነው። አምላክ ሆኖ እያለ አምላክነቱ ሳይቀር የአምላክ ክብሩን ቁጭ ስላደረገ እንደ ሰው በሰው አምሳል በሰው ምሳሌ ተገኘ ይላል። ግን ፍጹም ሰው ብቻ ደግሞ አልነበረም፣ ፍጹም አምላክ ነው። ፍጹም አምላክ ብቻ አልነበረም፣ ፍጹምም ደግሞ ምንድን ነው? ሰው ነው። አንድ ጃሽ ማክዶናል የሚባል ሰው ብዙ መጽሐፍት ጽፈዋል፣ ግን አንድ ትንሽ መጽሐፍ ጻፉ። ሞር ዛን ኤ ካርፐንተር የሚል መጽሐፍ ከአናጺ በላይ ነው። አናጺ ነበረ ጌታ ኢየሱስ ክርስቶስ፣ ግን አናጺ ብቻ ልንለው አንችልም፣ ከአናጺ በላይ ነው። መምህር ነበረ ጌታ ኢየሱስ ክርስቶስ በምድር ላይ፣ ግን መምህር ብቻ አልነበረም፣ ሞር ዛን ኤ ቲቸር
ነቢ ነበር በመድር ላይ ግን ነቢ ብቻ አልነበረም ጌታ ኢየሱስ ክርስቶስ ከነቢ በላይ ነው ፍጹም አምላክም ነው ፍጹም ደግሞ ሰው ነው አረ ክብር ለጌታ ይሁን እንግዲህ ተመልከቱ አሁን የቴትና መንገድ ይነግራቸዋል ስነግራቸው አንደኛ የሆነላችሁ ነገር አስቡ አላቸው ሁለተኛ ግን የኢየሱስ ክርስቶስን ፍለጋ እዩ እሱ አምላክ ሆኖ ይያለ ተመልከቱ ከእግዚአብሔር ጋር እኩል መሆን እንደሚገባ ሳይቆጥር በሰው ምሳሌ ተገኝቶ ራሱን ባዶ አደረገ ይላል በዚህ መንገድ ከሄድን አንድነትን እንጠብቃለን ይያላቸው ነው ያለው ሶስተኛው ግን ሰው ብቻ አይደለም የሆነው እንዳውም አባቱ እንድትሞት ፈልጋለሁ ስለው ሶስተኛው ለመስቀል ሞት እንኳን የታዘዘ ሆነ ይላል አይገርማችሁ ተመልከቱ ትሕትና ከማን ነው የምንማረው ከጌታችን ከኢየሱስ ክርስቶስ ነው የምንማረው ፊልጵስዩስ ምዕራፍ 2 ቁጥር 8 ላይ ለሞት ተመልከቱ ይሄውም የመስቀል ሞት እንኳን የታዘዘ ሆነ ይላል ለመስቀል ሞት እንኳን ብዙ አይነት ሞት አለ ሰው በጥይትም ሊገደል ይችላል አያችሁ ምንም ያህል ቢከብደን በጥይት የሚሞት ሰው ምናልባት በአንድ ደቂቃ በሁለት ደቂቃ ሊሞት ይችላል ዛሬ በአሜሪካ ካፒታል ፓኒሽመንት እንዲሞቱ የተፈረደባቸው ሰዎች እንዴት ነው የሚሞቱት በጥይት አይሞቱም በመስቀል አይሞቱም እንዴት ነው የሚሞቱት የሆነ መርፌ ያውም መጀመሪያ ኤሌክትሪካል ቸር ላይ ሆኖ ነበር እና ያ ወንበር ላይ ሲቀመጡ እና ኦን ሲደረግ ምንድነው የሚሆነው ይስማቸዋል ይሄማ ከባድ ነው አሉ በጣም ተነጋገሩ አሁን በጣም ልክ እንደ እንቅልፍ መዳነት ሰዎች ሳይታወቃቸው እንዲሞቱ ነው የሚያደርጓቸው ጌታ ኢየሱስ ክርስቶስ ግን የሞተው ሞት ሳይታወቀው የሚሞተው ሳይሆን የመጨረሻ slow death በመስቀል ላይ በብዙ ግርፋት በስቃይ ለምንድን ነው የመጨረሻው ቅጣት ለአንድ ኃጢያተኛ ለተረገመ ሰው የሚገባው ቅጣት የመስቀል ሞት ነው አያችሁ ጌታ ኢየሱስ ክርስቶስ እንደዛ ነው የሞተው ምን ይላል ዘዳግም 21 23 ላይ በእንጨት ላይ የተሰቀለ በእግዚአብሔር ዘንድ የተረገመ ነው ይላል ጌታ ኢየሱስ ክርስቶስ ለኔና ለናንተ በመስቀል ላይ የእግዚአብሔር እርግማን ሆኖ ሞተልን ክብር ለጌታ ይሁን ለምን አስፈለገ ምክንያቱም የሱ ደም ለኛ መስዋዕት ሊሆን ከኃጢአት ሊበጀን ከእግዚአብሔር ጋር ሊያስታርቀን የሄደበትን መንገድ እንድናስብ ያስፈልጋል ገላትያ 3 13 ላይ ክርስቶስ ለኛ እርግማን ሆኖ ከሕግ እርግማን ዋጀን ይላል ዛሬ የጌታ የኢየሱስ ክርስቶስ ደም የማያነጻው ምንም አይነት ኃጢአት የለም ዝሙት ነው ስርቆት ነው ነፍስ መግደል ነው ምንም አይነት ኃጢአት የጌታችንና የመዳንታችን የኢየሱስ ክርስቶስ ደም የማያነጻው ኃጢአት የለም ክብር ለእግዚአብሔር ይሁን እዚህ ያለው በሙሉ በደሙ ታጥቦ የነጻ የእግዚአብሔር ህዝብ ነው እግዚአብሔርን እናመሰግናለን አሁን ተመልከቱ ሁለት ነገር ነው እስካሁን ያየነው የመጀመሪያ የሆነላችሁን አስቡ ሁለተኛ ደግሞ የክርስቶስን ምሳሌ ተመልከቱ ካለ በኋላ የክርስቶስን ምሳሌ ሲያሳያቸው አንደኛ እሱ ማን እንደሆነ ሁለተኛ እሱ እንዴት ራሱን ባዶ እንዳደረገ ሶስተኛ እንዴት ለመስቀል ሞት እንኳን እንደታዘዘ ተመልክተናል ሶስተኛ ግን አባቱ ያደረገለትን ነገር እንመልከት የከፍታ መንገድ ትሕትና መሆኑን አስተማራቸው ፊልጵስዩስ ምዕራፍ 2 ቁጥር 9 እስከ 11 ላይ ተመልከቱ እሱ ይሄን ሁሉ ስላደረገ እሱ ትሁት ስለሆነ አምላክ ሆኖ ይያለ ራሱን ባዶ አድርጎ ወደ ምድር ስለመጣ ለመስቀል ሞት እንኳን የታዘዘ ስለሆነ በዚህ ምክንያት እስቲ አንድ ላይ ጮክ በሉና በዚህ ምክንያት በሉ በቃ ይሄንን ስለሆነ አሁን ይሄ ይሆናል ዝቅ ስላለ አሁን እግዚአብሔር ምን ያደርገዋል ከፍ ያደርገዋል እግዚአብሔር የተባረከ ይሁን አንድና አንድ ብቻ ነው የከፍታ መንገድ ዝቅታ ነው በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው ይላል ሃሌሉያ በልክ ከፍ አደረገው ብልስ ያለ ልክ ተመልከቱ ያለ ልክ ሃሌሉያ ያለ ልክ ከፍ አደረገው ብቻ አይልም ምንድነው ማለት ያለ ልክ ከፍ ከፍ አደረገው ይላል እግዚአብሔር የተባረከ ይሁን ከስም ሁሉ በላይ ያለውን ስም ሰጠው ይህም ደግሞ በሰማይም በምድርም ከምድር በታች ያሉ ሁሉ በኢየሱስ ስም ይንበረከኩ ዘንድ
ምላስ ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክራሉ። እግዚአብሔር የተባረከ ይሁን። ሃሌሉያ። አሁን አንድ ነገር ስሙኝ። እሱ አምላክ አልነበረም? ከፍ ከፍ ያለ አልነበረም? ከበፊቱ ደግሞ ወዴት ነው ከፍ ከፍ የተደረገው? ማለት ከአብ በላይ ከመንፈስ ቅዱስ በላይ ከፍ ከፍ ሆነ ተደረገ ማለት ነው? አይደለም። ድሮም ከፍ ያለ አምላክ ነው። ሃሌሉያ። አብ ወልድ መንፈስ ቅዱስ ድሮም ከፍ ያለ። ሃሌሉያ። ስለዚህ አሁን ይሄ ከፍታ ታዲያ ምንድን ነው? በስብዕናው አያችሁ፣ በስብዕናው ራሱን ሰው ሆኖ ራሱን ባዶ አድርጎ ለመስቀል ሞት እንኳን የታዘዘ ስለሆነ አሁን ከፍ ከፍ ያደረገው አያችሁ የሰው ልጅነቱን እንደሆነ እንድታስቡ ትፈልጋለሁ። አንድ ነገር አስተውሉ። ጌታ ኢየሱስ ክርስቶስ ወደዚህ ምድር በሚመጣበት ጊዜ ይዞ ያለመጣውን ሲሄድ ግን ይዞ የሄደው አንድ ነገር አለ። ሲሄድ ይዞ የሄደውን ያንን ነው ከፍ ከፍ እግዚአብሔር አብ ያለ ልክ ከፍ ከፍ ያደረገው። ይዞ የመጣውን ሳይሆን ከመጣ በኋላ ይዞ የሄደውን ማንነት ነው። ምንድን ነው ያ ማንነት? እሱን ለማወቅ ሐዋርያት ሥራ ምዕራፍ 1:9 አነበዋለሁ። ደቀ መዛሙርቱ ከከተማ ወጣቸውና መጨረሻ ላይ በእርገት ሊለያቸው ሲፈልግ ከከተማ ወጣቸው። ኑ እንዳላቸው ወደ ቢታንያ ወሰዳቸው። አንድ ቦታ ላይ ሁሉም ደቀ መዛሙርት እያዩት ጌታ ኢየሱስ ከፍ ከፍ አለ። ሲመጣ ጌታ ኢየሱስ ወደ ቤተልሔም ተወልዶ ሲመጣ በጣም ትልቅ ክብር ነበረ። የመላእክት ሰራዊት በሰማይ ላይ ይዘምሩ ነበር። አስደናቂ የሆነ ኢንተራንስ ነበር ወደ ምድራችን ሲመጣ። ሲሄድም ደግሞ አስደናቂ ነው። ክብር ለጌታ ይሁን። አሁን ደቀ መዛሙርቶቹ ጋር ወደዛ ስፍራ መጣ። ከፍ ከፍ አለ። ተገረሙ። ከዛ በፊት ለአርባ ቀናት ይመጣል ይሄዳል፣ ሄዷል ስሉ ደግሞ ይመጣል። በተለያየ ጊዜ ያገኛቸው ነበረ። አሁን ግን ለመጨረሻ ጊዜ እንደሚሄድ ሊያሳያቸው ወደ አንድ ቦታ ወሰዳቸው። ከዛ እያዩት ከፍ እያዩት ደስ ይላል። ክብር ለጌታ ይሁን። ተሰውሮባቸው ሳይሆን እያዩት እያዩት ቀስ እያለ ነው የሄደው። ቅጽበታዊ አልነበረም። ምክንያቱም ሁሉም ሄደ እኮ እያሉ ቀስ እያለ ከፍ ከፍ እያለ ሄደ። ሊያዩ እስከሚችሉ ድረስ ከሄደ በኋላ ደመና ተቀበለችው ይላል። እንዲህ አይነት ነገር ብታዩ እኔና እናንተም እንደ ደቀ መዛሙርቶቹ አንጋጠን አንቀርም? በፍጹም ወደ ታች ሊያዩ አልቻሉም። ዝም ብለው ሲያዩት ለምን ያህል ጊዜ እንደሆነ አላውቅም። እየተደነቁ ግን ደመና እኮ ተቀበለችው፣ ማየት እስከማንችል ድረስ እኮ ነው የሄደው። በዛን ጊዜ ሁለት ነጫጭ ልብስ የለበሱ መላእክት መጥተው በግራና በቀኝ ቆሙ። እናንተ የገሊላ ሰዎች ሆይ ወደ ላይ አንጋጣችሁ የምታዩት ምንድን ነው? ይሄ አሁን ሲሄድ ያያችሁት ኢየሱስ ልክ ሲሄድ እንዳያችሁት ደግሞ ተመልሶ ይመጣል። ቆይ አሁን ሲሄድ ያዩት ማንን ነው? አካል ለብሶ ነው። ይሄንን አካል ሲሄድ አሁን ወደ ላይ እሱ ከፍ ሲል ሲያዩት የነበረው አካል ሲመጣ አልነበረውም። ሲመጣ የእግዚአብሔር ልጅ ሆኖ ነው የመጣው። ሲሄድ ግን የሰው ልጅ ሆኖ ነው የሄደው። ክብር ለእግዚአብሔር ይሁን። ደግሜ ልናገር፣ ሲመጣ የእግዚአብሔር ልጅ ሆኖ ነው የመጣው። ሲሄድ ግን የሰው ልጅ ሆኖ አካል ለብሰው፣ እሱ አምላክ ነው፣ እኛ ሪፕሬዘንት ሊያደርገን በአብ ፊት አካል ለብሶ ነው የሄደው። እስጢፋኖስ ምዕራፍ 7 ቁጥር 56 ላይ ለሞት ደቂቃ ሲቀረው መንፈስ ቅዱስን ተሞልቶ ሊወግሩት ስሉ ወደ ሰማይ ትኩር ብሎ ሲመለከት የእግዚአብሔርን ክብር ኢየሱስን በእግዚአብሔር ቀኝ ቆሞ አየና፣ እነሆ ሰማያት ተከፍተው የሰውን ልጅ በእግዚአብሔር ቀኝ ቆሞ አየዋለሁ አለ። ሃሌሉያ። የሰውን ልጅ ነው ያየው። ይሄ የተለወጠ የከበረ አካል ለብሶ የሄደውን ጌታ አየና አየዋለሁ አለ። ስለ እሱ እንደ ቆመ ስለ እኔና ስለ እናንተ ዛሬም ቆሟል። ክብር ለጌታ ይሁን። ይሄ ስለ እግዚአብሔር አብ ወልድ መንፈስ ቅዱስ የተጻፈ የሐዋርያቶች የእምነት መግለጫ ነው። ላንብበው። እኔ ሁሉም በምችል ሰማይና ምድርን በፈጠረ በእግዚአብሔር አምናለሁ። በቃ የእግዚአብሔር ስቴትመንት እዚህ ላይ ያበቃል። ፕሮፖርሽናል አይደለም። እሱን ነው ላሳያችሁ ፈለግኩት። ስለ ኢየሱስ ግን ስናገር ደግሞም በአንድ ልጁ በመንፈስ ቅዱስ በተጸነሰ ከድንግል ማርያም በተወለደ በጴንጠናው በጲላጦስ ዘመን መከራን በተቀበለ በተሰቀለ በሞተ በተቀበረ ወደ ሲኦል በወረደ
በሶስተኛው ቀን ከሙታን በተነሳ ወደ ሰማይ በወጣ ሁሉም በሚችል በእግዚአብሔር አብ ቀኝ በተቀመጠ ከዛም በሕያዋንና በሙታን ሊፈርድ በሚመለስ በጌታችን በኢየሱስ ክርስቶስ አምናለሁ። አሁን ስለ ኢየሱስ የወሰደውን ጊዜ አይታችኋል አይደል? መጨረሻ ላይ ግን ስለ መንፈስ ቅዱስም ደግሞ በመንፈስ ቅዱስ በአንዲት ቅዱስ ቤተክርስቲያን በኃጢአት ስርየት በዘላለም ትንሣኤ በስጋ ትንሣኤ በዘላለም ሕይወት አምናለሁ ይላል። ይሄ የኒቅያ ጉባኤ የሚባለው በ320 የተጻፈ አለ። ይሄ ደግሞ የሐዋርያቶች ጉባኤ ወይም ደግሞ የዛ የእምነት መግለጫ ነው። ስታዩት ስለ አብ አንድ መስመር ነው፣ ስለ መንፈስ ቅዱስ ወደ መጨረሻ አንድ ቃል ነው። ግን የተተነተነው ስለማን ነው? ስለ ኢየሱስ። ለምን ይመስላችኋል? ምክንያቱም የትኛውም የስህተት ትምህርት የሚባለው በምን ላይ መሰላችሁ? ችግሩ ኢየሱስ ክርስቶስ ማን እንደሆነ በማወቅና ባለማወቅ መካከል ነው ብዙ ችግሮች የሚፈጠሩት። ዛሬ እኔና እናንተም ይሄንን ጌታ በጌትነቱ ምን አይነት አምላክ እንደሆነ ምን እንደሚያደርግ ዛሬ በሰማይ ተቀምጦ ስለኛ ስለ ቤተ ክርስቲያን ምን እንደሚሰራ ብናውቅ ችግራችን በጣም ትንሽ ነው የሚሆነው። አለማወቃችን ነው ብዙ ነገር የሚያበላሸው። አሁን ልመለስና ወደ ጀመርኩት አሁን እግዚአብሔር አምላክ ይሄንን ጌታ ከፍ ከፍ አደረገው፣ ያለ ልክ ከፍ ከፍ አደረገው። ሃሌሉያ! ያለ ልክ ከፍ ከፍ አደረገው እና ከፍታው ደግሞ ቤት መሰላችሁ? በሰማይ ቆይ ምን አለ ስትሉ በሰማይ አሁን እሱ በአብ ቀኝ ተቀምጦ ስለ ቤተ ክርስቲያን ስለና ስለናንተ ስለ ቅዱሳን ሁሉ ይማልድልናል። የምስራች ልንገራችሁ፣ ስለኔ የሚማልድ ሰው የለም፣ አማላጅ እንደው ሰው የለኝም፣ የጸሎት ጓድ የለኝም ለምትሉ ከሁሉ የሚበልጥ ጌታ ስለኛ ይማልዳል። ክብር ለጌታ ይሁን። አሁን በሰማይ ተቀምጦ ምንድን ነው የሚያደርገው? እንዴት ነው የሚሰራው ብትሉ ሊቀ ካህኑ አሮን ምን ነበር የሚያደርገው? መቼም ይሄ የላችሁ በእግዚአብሔርና በእኛ መካከል የመሆን ምሻት ከድሮ ጀምሮ የነበረ ነገር ነው። ኢዮብ ምዕራፍ 9 ቁጥር 33 ላይ ኢዮብ ሲጨንቀው እንደዚህ አለ፣ ምን ነው በእኔና በእሱ መካከል እጁን የሚያደርግ ዳኛ በተገኘ ኖሮ አለ። ምን ማለት ነው? ኢዮብ እነዚህ መከራ እየተቀበልኩ ስለሆነ አንድ እጁን በእኔ ላይ አድርጎ አንድ እጁን ደግሞ በእግዚአብሔር ላይ አድርጎ የሚያስታርቀን ነገራችንን የሚያይልን ምን ነው በተገኘ ነው። ይሄ ዲዛይር፣ ይሄ ጥማት፣ ይሄ ረሃብ በሁላችንም ውስጥ ስለነበረ እግዚአብሔርም ይህንን ስለሚያውቅ መሐከለኛ አድርጎ ሊቀ ካህንን ሾመልን። አሮን ሊቀ ካህን ነበረ በብሉይ ኪዳን። አሮን ግን ወደ ቅድስተ ቅዱሳን ያንን የመስዋዕት ደም ወስዶ ወደዛ ሲገባ ይገርማችኋል፣ አንድ ነገር አይናገርም ነበረ። ሙሴ ይናገራል። ሙሴ ጸልይ ብትሉት እግዚአብሔር ሆይ ይህንን ህዝብ አንተ ምራ ትለኛለህ፣ ይህ ህዝብ ግን አንተን በድሏል፣ እንዴት አድርጌ ይችላለሁ ምናምን እያለ ይናገራል። አሮን ግን አንድ ነገር አይናገርም ነበረ። ያንን ግን ለመስዋዕት የቀረበውን ደም በጣቱ ይነክርና ቀስ ብሎ ወደ ምሕረት ዙፋን ይገባል። ከዛ በኋላ በጣቱ ደሙን ብቻ በዛ ታቦት ላይ ይረጭ ነበረ። እሱ አይናገርም፣ ግን ማን ነበር የምናገረው መሰላችሁ? ደሙ ይናገራል። ክብር ለጌታ ይሁን። አረ ባካችሁ አሜን በሉ። ደሙ ይናገራል። ወደ ህዝቡ ደግሞ ስለ ራሱ እና ስለ ህዝቡም ነበር የምጸልዩና ወደ ህዝቡ ደግሞ ይመለስና ያንኑ ደም ይረጫል። እግዚአብሔር ለእናንተ ያዘጋጀው የኪዳን ደም ይሄ ነው እያለ ህዝቡ ላይ ይረጫል። ደሙ ነው የምናገረው እንጂ አሮን አይናገርም። አሁን በደም ስሙ። ታዲያ አሁን ጌታ ኢየሱስ ክርስቶስ እውነተኛ ሊቀ ካህናችን ሆኖ እንዳውም የኮርማዎችና የግደር ደም ሳይሆን የራሱን ደም ቤዛ አድርጎ በመስቀል ላይ እግዚአብሔር የሚቀበለው መስዋዕት ደም አድርጎ ከሰጠ በኋላ አሁን የት ነው የገባው? ወደ ቅድስተ ቅዱሳን ወደ አብ ገብቷል። እግዚአብሔር የተባረከ ይሁን። አሁን የሚቸገር ሰው አለ፣ የምታመም ሰው አለ፣ በመከራ ውስጥ ያለ ሰው አላችሁ። አሁን እዚህ አሁን ገብቶ ጌታ ኢየሱስ ክርስቶስ እንኳን እሱ አሮንም አይናገርም። ታውቃላችሁ፣ አሁን ገብቶ አባቴ ሆይ እንትናን አታይም ሆይ? ልቡ ተሰብሯል፣ አዝኗል፣ በዚህ ውስጥ እያለፈ ነው። መከራው አይሰማህም ሆይ? ኃጢአት አድርጓል፣ ወድቋል፣ አውጣው እያለ አይደለም የምናገረው። ጌታ አባቱ እንደዚህ አይነት ጨካኝ አባት አይደለም። ነገሩ የክዳኑ ጉዳይ ስለሆነ ራሱን ይዞ ነው የገባው። ክብር ለጌታ ይሁን። እስጢፋኖስ ሲወገር ስለ እሱ በቃ ታየ፣ በቃ መታየቱ ነው ድምፅ። ጌታ የተባረከ ይሁን። እግዚአብሔር አምላክ ታውቃላችሁ፣ ልጁን ሲያይ ስሙን ያለ ልክ ከፍ ከፍ አድርጓልና ልጁን ሲያይ ከልጁ የተነሳ ምሕረትን ይልካል። እግዚአብሔር የተባረከ ይሁን። ሃሌሉያ! እሺ፣ በሰማይ ለእኛ
የሚቆምልን ጌታ ነው። በመድረስ ጸሎት ሁሉ የምሰማው በማን ስም ነው? ሃሌሉያ። ጸሎት የምደረገው በነገራችን ላይ ወደ እግዚአብሔር አባት ነው። ስትጸልዩ እንደዚህ ብላችሁ ጸልዩ። በሰማይ የምትኖር አባታችን ሆይ ብለን ነው የምንጸልየው። ግን የምንጸልየው በማን ስም ነው? በልጁ በኢየሱስ ክርስቶስ ስም ነው። ደዌዎች ደዌያን የሚድኑት በማን ስም ነው? በኢየሱስ ነው። አጋንንት የሚለቀው በማን ስም ነው? በኢየሱስ ስም ነው። ያዘኑት የሚጽናኑት በኢየሱስ ስም ነው። ክብር ለጌታ ይሁን። ሃሌሉያ። ይሄ ስም የከበረ ስም ነው። ይሄ ስም የከበረ ስም ነው። እግዚአብሔር የተባረከ ይሁን። በሰማይም በምድርም ከምድር በታች ያለው ሁሉ ለዚህ ስም ምን ይሆናሉ? ይንበረከካሉ። እግዚአብሔር የተባረከ ይሁን። ነገ የሚፈርደው ሌላ ስም አይደለም። በመጨረሻ በነጩ ዙፋን ላይ ተቀምጦ በሕያዋንና በሙታንም የሚፈርደው ማን ነው ብትሉ የኢየሱስ ክርስቶስ ነው። ለምን ብትሉ እግዚአብሔር ያለ ልክ ከፍ ከፍ ያደረገው ስም ነው። እግዚአብሔር የተባረከ ይሁን። ሐዋርያው ጳውሎስ ጢሞቴዎስን ሲመክረው በርታና ስበክ እያለ ሲመክረው አንድ ነገር ነው ያለው። በሕያዋንና በሙታንም በሚፈርድ በመገለጡና በመንግስቱ እመክረሃለሁ፣ ቃሉን ስበክ ነው ያለው። ነገ ለፍርድ በዓለም ላይ በሚድኑት በሚጠፉት መካከል የሚፈርደው ኢየሱስ ክርስቶስ ነው። ቆይ ለምንድን ነው መንፈስ ቅዱስ ይህን የማያደርገው? ለምንድን ነው እግዚአብሔር አባት ራሱ ይህን የማያደርገው? ምክንያቱም እሱ አምላክ ሆኖ እያለ ከእሱ ጋር መተካከል እንደሚገባ አድርጎ ስላልቆጠረ በሰው ምሳሌ ተገኝቶ ራሱን ስላዋረደ ለሞት ያውም ለመስቀል ሞት ራሱን ስለሰጠ እግዚአብሔር አምላክ እንደዚህ ያደረገ ይህንን ስም ያለ ልክ ከፍ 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 አደረገው። ምላስ ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይናገራሉ። ጉልበት ሁሉ ለእሱ እስቲ ለእሱ የተንበረከከ ሰው እጁን ያሳየኝ። ያልተንበረከከ ነገ ደግሞ ይንበረከካል። ተንበርክኮ ወደ ሲኦል ይሄዳል። ግን ዛሬ በእውነት በምሕረት በፍቅር ጌታ ይጠራናል። ክብር ለጌታ ይሁን። ምንም ነገር ቢባል አንድ ቀን የሁሉ ነገር መጠቅለያ የናዝሬቱ ኢየሱስ ነው። የትህትና ነገር ከተናገርኩ አይቀር ግን ይኸውላችሁ፣ ለእኔ ለእንደሻው፣ ለወንድም ለፓስተር ኤርሚያስ፣ ለእንዳልክ ሌላ መንገድ የለም። የከፍታ መንገድ አንድ ብቻ ነው። ለሁላችንም ዛሬ ለምትሰሙኝ፣ በትዳራችን አሸናፊዎች ለመሆን፣ በፓረንቲንግ አባት እናት ጥሩ ለመሆን፣ በጓደኝነት ጥሩ ለመሆን አንድ መንገድ ብቻ ነው ያለው፣ ትህትና ነው። እኔ እበልጣለሁ ሳይሆን አንተ ትበልጣል፣ ወንድም ይሻላል። ኢየሱስ ክርስቶስ ትሁት እንደዛ ሲሆን ሞኝ ሆነ ማለት ነው? አይደለም። ነገር ግን የሚገባውን ነገር እንደሚገባው ሳይቆጥር አስቀምጦ በመውረዱ ነው። ስለ ሀገራችን ፕራይም ሚኒስተር አሁን በጣም ስለተነሱ ሁላችንም በጋራ ስለምንሰማው ምንድን ነው ያደረጉት? በመቶ ቀናት ውስጥ ምንድን ነው? ስንት ሰው ነው ለዘመቻ ጦር ሜዳ የላኩት? ስንት ወጣት ነው መልምለው ያስታጠቁት? ምንም ነገር የለም። ያደረጉት ነገር ምንድን ነው? የትህትና መንገድ መረጡ። የሚገባቸውን ሳይሆን አይገባቸውም የሚባለውን መቀመጫ ወሰዱ። የታመመ ሆስፒታል ሄዶ ለመጠየቅ ፓስተር ናቸው እንደሳቸው፣ ግን ግደለም ሄጄ ጠይቃለሁ ህዝብን አሉ። እግዚአብሔር የተባረከ ይሁን። እሳቸው በወረዱ ቁጥር ደግሞ ህዝቡ ምን ሊያደርግ ጀመረ? እስቲ አንድ ላይ ከፍ ከፍ ማድረግ ጀመረ። ኢትዮጵያ ብቻ ሳይሆን አሁን አፍሪካ ከፍ ያደርጋቸዋል። አፍሪካ ብቻ ሳይሆን ነገ ዓለም ከፍ ያደርጋቸዋል። እግዚአብሔር የተባረከ ይሁን። ምንድን ነው ቆይሳቸው ያደረጉት ብትሉ፣ ይህንን አሁን የሰማችሁትን ወንጌል ከመስማት ባለፈ እውነታ ለመኖር መረጡ። ትላንትና ዝም ብዬ ሳይ አዋሳ ይሁን አዲስ አበባ አላውቅም፣ ብቻ ቀይ ካርፔት ተነጥፎላቸዋል እና ለፕሬዚዳንት ኢሳያስ አፈወርቅ፣ ለሀገራችን ፕሬዚዳንት፣ ለእሳቸውም ሶስቱ የሚሄዱበት በቂ ነው ብለው አነጠፉ። ነገሩ ግን አልበቃቸውም። ለሶስታቸው አብሮ ለመሄድ ሁለት ሰው ብቻ ነው የሚያስከደው። ስለዚህ እሳቸው ምን መረጡ? ከቀዩ ካርፔት ወረድ ብለው መሬት ላይ ለመሄድ መረጡ። ካሜራ ያዛቸው። ምን አለ? ተመልከቱ የኔን መሪ አለ የለጠፈው ሰው። ሁለቱን እግር አንድ ላይ አደረገና እናንተ ትሻላላችሁ አላቸው ማለት ነው። እናንተ ትሻላላችሁ፣ እኔ መሬት ልሂድ አላቸው። ይህንን እሳቸው ባደረጉ መጠን በሀገር ቤት ያለ፣ በገጠር ያለ፣ በአፍሪካ ያለ፣ በኢሮፓ ያለ፣ በአውስትራሊያ ያለ
ሁሉ እሳቸው ሳይጠይቁ አሁን የኖበል ፕራይዝ ተሸላሚ ይሁኑልን ይያሉ ነው እንደሳቸው እንደዚህ አርጉልኝ ብለዋል ምንድነው ሳራ ሰውዩ ተነሳ ምለጥፈው ከፍ ነው በቃ ከፍ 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 ለማድረግ የዛሬ ሳምንት አሁን ጁላይ 22 ላይ አንድ ትምርት ቤት ውስጥ ይሄንን በሶሻል ሚዲያ ታገኛላችሁ እሳቸውን ለማክበር ለአንድነት ለፍቅርና ለይቅርታ እኛም ወተን እንደግፋቸዋለን የምል ኮሚቴ ተቃቅሟል እነዚህን ኮሚቴዎች እሳቸው ኢትዮጵያ ሆነው ደንበር አውሮራ ላይ አድርጉልኝ ብለው ደብዳቤ ጽፈውላቸዋል አይደለም ከአሜሪካ ኢትዮጵያ ኤምባሲ ከሎስ አንጀለስ ወይ ከዋሽንግተን ዲሲ ደብዳቤ መጥቶላቸዋል እንዴት ነው ታዲያ እንደዚህ ሊሆን የቻለው በቃ እናረግላቸዋለን ሳይጠይቁ እየተደረገላቸው ነው ያለው እሳቸው ደግሞ የተደረገልኝ ብሎ ከፍ ካሉ ዝቅታ ለመጣ ነው እሳቸው ደግሞ እስከመጨረሻ ድረስ አሁን ከመገባቸው ቦታ ወደ ታች ወደ ታች ወደ ታች ወደ ታች ወደ ታች እየወረዱ ሲሄዱ ህዝቡ ደግሞ ወደ ላይ ወደ ላይ ወደ ላይ ወደ ላይ ያረጋቸው ይላል ክብር ለጌታ ይሁን አረባካቸው አሜን በሉ ለእግዚአብሔር ክብር ለመሆኑ እሳቸው እንደዚህ እንዲያደርጉ ማን አስተማራቸው ጮክ በሉና የናዝሬቱ ኢየሱስ በሉ እሳቸው ስለማይሉ እኛ እንበልላቸው አንድ ላይ አሁን ለጊዜው እስቲ አንድ ላይ የናዝሬቱ ኢየሱስ በሉ ከልጅነታቸው ጀምሮ በወጣትነታቸው ጀምሮ በውስጣቸው የገባ ይሄ የትህትና መንፈስ እንድኖሩት ነው አሁን እሳቸው በህይወታቸው ነው የሚሰብኩት የግድ እንደ ፓስተር እንደሻው መጽሐፍ ቅዱስ ከፍተው እዚህ ምዕራፍ እዚህ ቁጥር ላይ አይሉ አያስፈልግም ሃሌሉያ ሃሌሉያ ክብር ለጌታ ይሁን ፍራንሲስ አሲሲ የሚባሉ ታላቅ እግዚአብሔር ሰው እንደዚህ አሉ። ዝም ብላችሁ በህይወታችሁ ስበኩ አስፈላጊ ከሆነ ደግሞ ቃል ተጠቀሙ አሉ። አስፈላጊ የሆነ ቀን እሳቸው ይጠቀማሉ ቃል። አሁን ግን በህይወታቸው ነው የሚሰብኩት። ክብር ለጌታ ይሁን። ሃሌሉያ! ለምንድን ነው ይሄ ከፍታ እንዴት መጣ ብትሉ የትህትና መንገድ ስለመረጡ ነው። ስለዚህ እኔም በትህትና መንገድ ብሄድ እግዚአብሔር ከፍ ያደርገኛል ቃሉ ነው ዮሐንስ ወንጌል ማቴዎስ 20 ላይ ታቃላችሁ ያቺ ዘብዲዮስ እናት ሁለት ልጆቿ መጣ አንዱን በግራ አንዱን በቀኛ ኖ እሱማ አይዛብ ሁሉ ያረጉታል እናንተ ግን የሁሉ የበላይ ለመሆን የምፈልግ የሁሉ ታናሽ ሆኖ ያገልግል ነው ያለው በአይናችን ይሄን እንድናይ እግዚአብሔር አደረገ ክብር ለጌታ ይሁን ታዳ አይነ ዝቅ ካልኩኝ እግዚአብሔር አያነሳኝም የኔት አንቺ ዝካር እግዚአብሔር አነሳሽም ሃሌሉያ ይሄ ጥሎ ማለፍ ሩጫ ትተን አንዱ ሌላውን ቢያገለግል እግዚአብሔር አያነሳንም ክብር ለጌታ ይሁን እባካችሁ በክርስቶስ የነበረ ይሄ ሐሳብ በእናንተ ዘንድ ደግሞ ይሁን እግዚአብሔር የተባረከ ይሁን ጌታን እናከብረዋለን በወንጌል ተሰበከ በማስሚዳ ተሰበከ በቤት ተሰበከን እግዚአብሔር ይመስገን ቹዝ ሁሉ ጊዜ ሰይጣን ስጋችን ይሄንን አይፈልግም እግዚአብሔር ግን በቃሉ በመንፈሱ ይሄንን እንድንኖር ይፈልጋል ሃሌሉያ ያቺ ቸርች እንግዲህ ይሄ ሁሉ ሆኖላት አንድ የተቸገሩበት ነገር መለያየት ነው ጳውሎስ ይሄንን ነው መከራቸው እናንተ በአንድ መንፈስ ለመኖር እንድትችሉ አንደኛ የሆነላችሁን ነገር አስቡ ሁለተኛ ክርስቶስን ተመልከቱ ክብር ለጌታ ይሁን ሶስተኛ የብልጫ የከፍታ መንገድ ዝቅታ እንደሆነ አስተውሉ